በእናታችሁ በጣም ደብሮኛል ፍቅረኛ። ምንም በቃ ሁሉ ጊዜ ነው የሚነዛነዘኝ። ምን ይያለ በቃ ጸጉርሽን ታጠቢ ግርሽን ምናምን ምናምን ይያ በጣም የሚብብቴ በቃ ዝም ብሎ ንዝራዛ ነው ታውቂያለሽ። ኧረ እባክሽ የምር ሳምሪ ደወለች። ሲሉ ሰምታለች ልጅ ታግ እንዲቋሻን ነው ጀቸተ እንዴ ጭቅቅቷ ደግሞ ደበረኝ ምናምን ትላለች። ስለነገራት ልክ እኮ ነው ልጁ። እንዴ ልክ ነው ምን ያርግ ታዲያ? እኔ ራሱ እያቀፈ የተኛል ሲጀምር እኮ እሱ ልክ እኮ ነው። እንዴ በጣም ስለነገራት ደግሞ አማኝ ምናምን ትላለች። እንዴ ጽጉሮ ነች ጭቅቅቷ። እስማ ደግሞ በጣረኛ አስኜ ባምልሽ ብምክርሽ አንችን ስናዛ ነው ብለሽ ታሚኛ ልሻሉ ለሌላው ያማሽ መስሎሻል ያልኩሽን ለሌሎች ድግምሻል አወራሽ የልብ ኩልሽን